ምናልባት እኔ አብን አንደኛው ከመወቅስበት ሁኔታው የአማራ ህዝብን ወቅታዊ ችግርና ወቅታዊ ጥያቄን ባገናዘበ መልኩ ሆኖ አላያቸውም። ሰባቱ ጥያቄዎች ሄዶ ሄዶ ደግሞ አብን እዚህ ጋር ይጥሏል፣ ወይም ደግሞ ያለው የፖለቲካ መንገዱ ላይ ኮረኮንች ወይ ፒስታም ልትለው የምትችለው ያጋጥሞታል። ለምሳሌ በአማራ ክልል ህዝብ ላይ ረስት የህልውና ጉዳይ ሆኖ ያቅም ወይ የተለያዩ ጉዳዮችን ታነሳለህ። በእርግጥ የአማራ ህዝብ እኔም በግል የማምነው ምንድን ነው ኢትዮጵያን ዙሮ ሲጠብቅ የነበረ ነው። ስንት ዋጋ የከፈለ ህዝብ ነው፣ ወይም ደግሞ የተለያዩ ትልልቅ የሆነ ባህል እሴት ያለው ነው። እነሱን አጎልብቶ የወጣት የስራ አጥነት በመፍታት ደረጃ ምናልባት ትላንትናም ወደ ጎንደር የት አካባቢ ነው በፋኖ ወይም ደግሞ በመሳፍንት ጥጋቡ ማን ነው የሚባሉት በሳቸው ተይዛለች ምናምን አይነት ወሬ አለ። ልክ እነዚህ አሁን ዳይኖር ማድረግ ይችላል። አዎ ሀሰት ሊሆን ይችላል። ምናልባት ወሬ እንደ ወሬው ግን እንደምታውቀው ነው በቃሉ ሩመሮቹ እንዴት እንደሚሯሯጡ። ይህን በማክሸፍ ደረጃ አብን በዚህ ሰዓት ምናልባት ያለው የኮሚኒኬሽን ሁኔታው በጣም ከማደንቀው ፓርቲ አንደኛ አብን ነው። ምክንያቱም ጋዜጠኞች ሲፈልግ በስነ ስርዓት ፔጁ ላይ ያስቀምጣል፣ ስንት ሰዓት እንደሚካሄድና ስንት ሰዓት እንደሚጨርስ ያስታውቃል። ብቸኛው ፓርቲ አብን ነው። ሌላ ፓርቲ የትኛውን ፓርቲ በዚህ ልክ ሲጠራ አይተናናቅም፣ ምናልባት በአዲስ አበባ ደረጃ እዚህ እስካለን ድረስ። ይህንን ተጠቅሞ ግን ያሉ ነገሮች ውሸት ከሆነ ውሸት ነው፣ ሀቅ ከሆነ እንደዚህ ነው ብሎ ነገሮችን በማረጋገጥ ደረጃ ተስፋ ያለው ፓርቲ ሆኖ ቢቀጥል ይሻላል ብዬ አስባለሁ። ብዙ ጊዜ በመግለጫ ምናልባት መጨረሻ ላይ እዚህ ከባላገሩ ቴሌቪዥን ጋር የሰጡት እንትን አለ ኢንተርቪው ነበር የሱፍ ኢብራሂም ምክትል ሊቀመንበሩ ከዓለም አቀፍ ተቋማት ጋር እየሰራ ነው የሚላል። ይሄ ነው የሚያስፈልገው። አሁን እዚህ ጋር ሆነ ዝም ብለ ማለቃቀስ ሳይሆን ያለው ጉዳይ በትክክል ተጣርቶ ለዓለም አቀፍ መስጠት ነው። ምክንያቱም ያለው መንግስት እዚህ ጋር መፍትሄ አይሰጠኝም ብለ የምታምን ከሆነ አጣጥፈ እጅን አጣጥፈ ዝም ማለት አይደለም። ሰልፍ ጠርቼ ነበር ተውቱ አይደለም። ግን እሱ ብቻ ሳይሆን ለምሳሌ ዓላማህ ማጥራት አለብህ። አሁን ምሳሌ እኔ የአማራ ተወላጆች የትም መጠቃት የአብንስ ምክንያት የለውም ወይ ወይም አስተዋጽኦ የለውም ወይ ብዬ ጠይቃለሁ። ማለት በምን ደረጃ ነው ትግላቸው የሚገልጹት? ባክፋየር ሊያደርግ የሚችል ነገር አድርገን አናቀም እያሉ ነው ወይ? ትርክቱ በምን መልኩ ነው እያስካሄዱት ያሉት የሚልም መፈተሽ አለበት ብዬ ነው የማስበው። አሁን ለምሳሌ የጥቃቱ መነሻ ሳታነሳ ጥቃቱ ላይ ሰላማዊ ሰልፍ ብትወጣም አንዳንዴ ትርጉም ላይኖረው ይችላል። መኮንን አለብህ፣ እንዲያ መሆን የለበትም። ግን መነሻ ችግሩ ምንድን ነው? አሁን ለምሳሌ እነሱ ሁሌ በብዛት የሚጠቅሱት የብሔር ፌዴራሊዝሙ ይፍረስ ነው የሚሉ ነው። አማራ ጠል ስርዓት ተቋቁሟል፣ የብሔር ፌዴራሊዝም ይፍረስ ሳይሆን የብሔር ፌዴራሊዝም አሁን ብዙ ጊዜ አብን ላይ የሚነሳው አሜት ነው። ልከላከላቸው አይደለም፣ የብሔር ፌዴራሊዝሙ አማራን ባካተተ መንገድ አልተዋቀረም ነው። እና ይሄ ስለሆነ የፌዴራሊዝሙ ይፍረስ ወደሚል ዝንባሌ ያላቸው ብሔር ተኮር የሆነ ፌዴራሊዝም ይፍረስ፣ ህገ መንግስቱ አያስኬድም ነው የሚሉት። ሊሆን ይችላል ወይ ብሔርተኛንን አማራ ክልል እንወክላለን የአማራ ህዝብ እንወክላለን ብለው ማንነትን የሚያከብር እንደገና ቦታ ሊኖረው አይገባም ሲሉ ይጋጫል። አሁን ለምሳሌ ፌዴራሊዝሙ ማንነቶችን መሰረት ያደረገ ከዛ ደግሞ የአስተዳደር አመችነትን ግምት ውስጥ ያስገባ ነው በሁለተኝነት። ከዛ እኔ የአማራ ህዝብ ማንነትም እሴትም መብትም ጥቅምም አከብራለሁ ብለህ ማንነትን ኢምብሬስ የሚያደርግ እንደገና ትርጉም የለውም ስትል ይምታታል። እና አንዱ ላይ እንትኑ ላይም እያየው ነበረ ከጠቀሷቸው መፈክሮች ውስጥ አንዱ ምን ይላል? ለሀገር ጥቅም እንጂ ለልዩ ጥቅም አንታገልም ይላል። ማለት እንዲህ አይነት ፖለቲካ አለ ወይ ስልህ ለአማራ ክልል ጥቅም ስትሰራ ወይም ደግሞ ለአማራ ብሔር ጥቅም ስትሰራ እኮ ለሀገር እየሰራ ነው። አማራ የዚህ ሀገር አካል ነው። እና ጥቅሞችህን ምክንያቱም ብሔርን ወክላለሁ ብለህ ብሔርተኛ ፓርቲ አደራጅተህ ነው የመጣኸው። ስለዚህ የምትወክለው ማህበረሰብ አለህ፣ ቤዝ አለህ ማለት ነው። የዚህን ጥቅም ይዘህ ትመጣና ከሌሎች ኃይሎች ትደራደራለህ። የተጠቃብኝ ነው፣ ጥቅሙ እየተሸራረፈበት ነው እና ታገላለሁ አልክ። ስለዚህ ልዩ ጥቅም ለሱ ልታስከብር መጥተሃል። ኃጢአት የለውም ይሄ ልዩ ጥቅም መጠየቅ እኮ ይገባኛል ነው የምትለው። በህግ በስርዓት ውስጥ በኢኮኖሚ ውስጥ ይገባኛል የምትለው ይዘህ ትመጣና
አይገባም የሚል ካለ ኮንፍሮንቴሽን ይኖራል። ወደ ድርድር ምናምን ነው የምትሄደው። በዛ መሰረት ነው የጋራ ሀገር የሚቆመው። ግን አሁን ለምሳሌ ያው ሸለሽሉታል። ብሔር ተወካይ ሆነም ብሔር ኢምብረስ የሚያደርግ ህገ መንግስት አልቀበልም ትላለህ። የመሬት የምናምን ጥያቄዎች ልታነሳ ትችላለህ። ዋናው እስከለተኑ ግን እንዴት ስተህ እዛ ውስጥ ትገባለህ? ይሄ ለአሁን ለምሳሌ ጥያቄ ነው። ለምሳሌ አሁን ያነሳው ጥቅስ ሊሆን ይችላል። በዋናነት ግን እኔ ማለት ካለኝ ከማየው ማለት በስመጣም ለማየት ከመከርኩት ምንድን ነው የሚለው ከሰባቱ ነጥባቸው አንዱ የአማራ ህዝብ በህገ መንግስቱም ሆነ በዚህ ሀገር ተገቢ ውክልና አላገኘም ነው እንጂ የአማራ ብሔራዊ ንቅናቄ ብሎ ብሔርን መሰረት ያደረገ ህገ መንግስት ይውደቃ አለ። ይሄ ብሔርን መሰረት ያደረገ ህገ መንግስት ሲመሰረት ተገቢ ውክልና አላገኘንም የሚል ነው እንጂ አንተ የነገርከኝ የብልጽግና አቋም ብልጽግና የፖለቲካ ጥያቄ ነው። ጥሩ ነው። የብልጽግና ሌላ የብልጽግና አቋም ግን ምንድን ነው? ብልጽግና ብሔርን መሰረት ያደረገው እንትን ጭራሽ አሁንም አስራ ሁሉ ሊያሰራኝ አልቻለም ወደ ማለት ቀይሮታል። አይደለም ሀገሪቱ ግንስናንሳ ምሳሌ አንዱ ሰልፍ እንድንወጣ ከተደረገው ጉራ ፈርዳ ነው። እኔ አንዳንዴ ምሳሌ አሁን አማራ ነው ቤሻንጉል ላይ ወይም ጉራ ፈርዳ ላይ ወይም ወለጋ ላይ ቢሆን ምንድን ነው ፊልም አደረገው ብዬ ለማሰብ ሞክራለሁ። ኖት ወልቃይትም ላይ ቢሆን ትክክለኛ ውክልና ከሌለኝ፣ ምክር ቤት ውስጥ መሳተፍ ከሌለኝ፣ በቁጥሬ ካልታወቅኩኝ፣ በቋንቋም የመጠቀም መብት ካልተሰጠኝ ምኑ ኑሮ ነው ኖርኩት የምትለው ነው። ይሄ የሚሆነው በፌዴራል መንግስት ህገ መንግስት ሳይሆን ክልሎች ላይ በወጣው ጉራ ፈርዳ 80 ምናምንና 93 ላይ ተፈጠረው እናስታውሳለን። አንዱ አብን ታገልታለሁ ብሎ ከተቀሳቸው ሰባት ነጥቦች እነዚህ በዓለም ጄኖሳይድ እንደሆነ መታወቅ አለባቸው ነው። ከስንት ከ2000 ምናምን በላይ ሰዎች አንድ ጉድጓድ ውስጥ የተቀበሩበት ሰሞኑን የተፈጠረው 60 ምናምን ሰው አንድ ቦታ የተገደሉ ከነዛ የተረፉት ናቸው። ይሄንን እተቻለሁ የሚል ሰልፍ አድርጋለሁ ሲል የፌዴራል መንግስት ፍላጎት ምንድን ነው የኔ ጥያቄ? አንዱ ኮሙኒኬሽን ሰው እየከመለሱት ሌሎችም ሰልፍ ሊያደርጉ ስለሚችሉ ይህንን ሰልፍ ተከትሎ ኦነግ አሁን በሰኞ ሰልፍ ያደርጋል የሚል እየተወራ እየተናፈስተ ነበር። ሰልፍ ያደርጋል በመላው ኦሮሚያ ነው። አሁን የሀገሩን ህጋዊ ስርዓታዊ ያለው መዋቅር በድሎኛ የሚለውን ሁሉ ለመጠየቅ እኮ መዋቅሩ መቀጠል አለበት አይደል? በዛ ሰላም መፍጠር ያን እንኳን ሳትፈጥር ብትሞትም ብትገደልም ሰልፍ ደግሞ ማድረግ አትችልም ስትባል ወዴት ነው የምትወስደው ነው? እኔ ባጭሩ ይመስለኝ ትግራይ ላይ ያለው የነበረው መገፋት፣ በትግራይ በኩል የነበረው መገፋት ሳይታወቅ ሳያጤኑት ልክ ትግራይን ስንገፋ ሌሎችም ስለገፉልን እዛ ቁጭ አለችልን ብሎ የሚያስቡት አማራንም የመግፋት ነገር ከፌደራል መንግስቱ እያየው ነው። ምናልባት ፌደራል መንግስቱ ላይ የአማራ አሳስብ ነው ያለው ምናምን ተብሎ እየታሰበ ይሆናል። ግን በዛው ሂደት ግን ውጤቱ የከፋ ይሆናል። ርዕሳችንን እንትን እናርግ ወልዴ፣ ትንሽ ልጨምርለት። በቃሉ ላይ አሁን ለምሳሌ ኢትዮጵያ ውስጥ የትም ቦታ ባለፈ ስናነሳው ነበረ መጤ ምናምን የሚሉ ዲሬጋቶሪ ቃላት ናቸው። ማለት ኤቭሪዌር አገርህ ነው። የመብት ጥያቄ አለ። ለምሳሌ አሁን እኔ የፖለቲካ ጥያቄ የመብት ጥያቄ አድርጌ ነው የምወስደው። የአብኖች ጥያቄ በዚህ ሰላማዊ ሰልፍ ሊወጡበት የነበረው ማለት ነው። ከዛ ምናልባት የሚያሰጋይ ግን ምንድን ነው፣ ለምሳሌ መብት ይከበር በሄድንበት ወይም ደግሞ የኢትዮጵያ ሰዎች የትም ሂደው ተከብረው መኖርና መስራት አለባቸው ብለህ ስትል እና ማንነት መሰረት ያደረገ ጥቃት ይቅር ስትል ማንነትን የሚያከብር ነገር ደግሞ በዋናው ቅርጹ ላይ መምታት የለብህም። ምክንያቱም ያ ስትመታ አሁን ለምሳሌ ትክክል ነው እያልኩ አይደለም። ሰዎች ግን በተሳሳተ አረዳድ እንደገና ሰዎች እንዲያጠቁ ግብአት እየሰጠህ ነው። ስለዚህ የቃላት አጠቃቀምህ፣ ፖለቲካ ስፌሩ ያለህ ተሳትፎ እና እንዴት እንደምትገልጸው ሌሎች እያስቆጣም እንደገና ጥቃት ላይ እየገፋ እንዳይሆን ወደ ጥቃት እያስገባ እንዳይሆን አስባለሁ። ከዛ ሌላ ግን ጥሩ ነገር ያነሱታል። አንተም የነካው ምን ይላል አንዱ ይዘውት ሊወጡ ከነበረ እያንዳንዱ የክልል መንግስት በውስጡ ለሚኖሩ ዜጎች ጥበቃ የማድረግ ግዴታ አለበት ይላል። አሁን በሁሉም ቦታ ይህንን ጠንክረው መስራት አለባቸው ብዬ ነው የማስበው። የትም ትግራይም ይሁን አማራም ይሁን ኦሮሚያም ይሁን የትም ለአስተዳደራዊና እንደዚሁም ቅድም እንዳልኩት የማንነት ክብር እና በባህል እሴት ብልጸጋ ነው እንጂ ከዛ ውጭ ሌላ ትርጉም የላቸውም። እና ለምሳሌ አማራ ክልል እንደምናስታውሰው የትግራይ ሰዎች ጥቃት ነበረ በግልጽ የሚታይ ያ እንደዚህ አይነት ስትሮንግ ስቴትመንት ነበራቸው ወይ ብለህ ትጠይቃለህ። ስለዚህ በመርህ ደረጃ ጥያቄያቸው ጥሩ ሆኖ ግን
እኔ ልታገልታለሁ ለምትለው ሰው ብቻ ሲደርስ ደሞ መሆንም የለበትም። በራሳቸው ክልልም ጠንክረው ያንን እንደ መርህ መያዝ አለባቸው። ከዚህ በፊት የሚልም አይደለም። ከዚህ በፊት ማለት አሁን ከጊዜ አንፃር ማንሳት ያለብን ፍታይል ነው የምንሞክረው። ከምን አንፃር ነው? ካጠቃላይ ሀገራዊ ሁኔታ አንፃር ነው። ይሄ ጥያቄ በፊት ለምዝም ብላ ይሄ ጥያቄ በፊት ለምዝም ብላ ይሄ ማለት እንደውም አብን ለታቸው ከምፈልገው ሞት እሱ ታገለታለው የሚለው ፓርቲ ሞት የጀመረው ሰሞኑን አይደለም። ስለዚህ እሱ ከብልጽግና ጋር ሲሞዳሞድ ያኛው ሞት ቢሆን ዝም ብለህ በመግለጫው እናም ታልፈዋል ታሽሞነሙናል። ሌሎች ኃይሎች ጥቃት አደረሱበት ጽንፈኞች ምሳሌ ጆዋር ተከብቦ ያለ ጊዜ የተገደለ 80 ምናምን ሰው አለ ጠቅላይ ሚኒስትሩ በብሔር ቁጥር ለመጥቀስ ይሞከሩ ያን ያብን ምንም አላለም። ግብልጽግና ጋር ትንሽ ሰላማዊ ግንኙነት ስለነበረ አሁን አብንም ይሁን ግብልጽግና እርስ በራሳቸው ያላቸው ግንኙነት እየሻከረ ሲመጣ የነበረው ስፔስ እየጠበበ ሲመጣ ምሳሌ ፌደራል መንግስት አላ ዋና ስራው ማፈን ነው በዚህ ሀገር አሁን አፍኖ አስሮ ጨረሰ ያልታሰሩት የአብን ሰዎች ናቸው። ስለዚህ ሙሉ ትኩረቱ አብንና ኦነግ ላይ ሆናል በአብዛኛው። ስለዚህ አብን አሁን አይን ውስጥ ስለገባ አሁን የአማራ ህዝብ እየሞተ ነው ሳይሆን ኖርማሊ ይዞ የተነሳቸው ጥያቄዎች እንደ ህዝብ ቁጥር አልታወቁም። አቶ መለስ ራሳቸው ሲናገሩ የነበሩት ይሄ ህዝብ ቁጥር የትዶ ነው የቀነሰው ሲባል በምክር ቤት ውስጥ ራሳቸው አቶ መለስ መቆጠር አለበት ብሎ እንደገና ውሳኔ ያሳለፉት እሱ ሁሉ ጥሎ የህገ መንግስት ማሻሻያውን ጥሎ እንደ ሀገር የአማራ ህዝብ ባለው ባህሪ የተነሳ ሀገራዊ አንድነትን ቀበላለሁ ሲል ጥሎ ምክንያቱም የትግራይ ሁኔታ ሀገራዊ አንድነትን የሚጎዳ አይደለም ወይ ፌደራል መንግስትና ትግራይ እሱ ሁሉ ሲያባብስና ሲያሽቆይቶ አሁን ራሱ ላይ ሲመጡበት የአማራ ህዝብ ጥቃቱ አድርጎ ለመውሰድ ሞከረ። ይሄ ሌሎችም ላይ የሚታይ ነው ማለት አብን በጣም ትልቁ ክፍተቱ ይሄ ነው። ኢቭን እናቶ ገዱም የሰጡት መግለጫ ዛሬ አይደለም እናንተ ኤንኤን ቴሌቪዥን ጋር ካስተዋወስ ያኔ እኮ አማራ ሞተ ስንልኩ አማራ ሞተ ተብሎ ዜና ሲሰራ ያኔ ማለት ነው ኤንኤን ቴሌቪዥን ነበር እና እነሱ እኮ ናቸው እንደገና ውሸታሞች አማራ አልሞተም ብለው የተከራከሩ። አዎ እንደማጠቃለያ ግን ምናልባት ዝም ብለን ወሬ ብቻም እንዳይሆንብን ከመንግስት አንጻር ምስክኒ መንግስትም ደግሞ አሁን ጠላት ያበዛ ሊሆን ይችላል። ምናልባት አብንም ትንሽ የመቃቀር ሁኔታ ውስጥ አለ። ኦፌኮ ያኮረፈ ነው፣ ኦነግ ያኮረፈ ነው፣ ህወሓት ያኮረፈ ነው፣ ኢዴፓ ያኮረፈ ነው፣ ወይ በአጠቃላይ አብሮነትም ልትለው ትችላለ ያኮረፈ ነው። መንግስት እነዚህ ፖለቲካ ኃይሎች ለመንግስትም ጉልበት ናቸው። በነገር ላይ በስልጣን ላይ ላለ መንግስትን ባደረ ተቀብሎ ለሚያስተዳድር አንድ ኃይል እነዚህ ግብአቶች ናቸው ወይም ደግሞ ኃይልም ጭምር ናቸው። ምናልባት ኢህአደግ አንዱ ከተንኮታኮተበት አንደኛው ምክንያቱ ፓርቲዎቹን ሁሉ በማሽመድመዱ ነው። ስለዚህ የሚያግዘው የሚነግረው ሰው ሲያጣ ብቻውን እዛ እርስ በርሳቸው መተማማት መጣ። ምናልባትም ከፍተኛ ባለስልጣናቶቹ እንደሚሉት የዚህኛው ውጥንቅጣችን የመተማማታችን ውጤት ነው እንዳሉት አሁንም ወደዛ እንዳንመጣ እፈራለሁ። ምክንያቱም አብን ከአማራ ክልል እናምጣ፣ ነገ ከነገ ወዲያ ይህ ኃይል የራሱ የሆነ ሰው አለው፣ የራሱ የሆነ ተከታይ አለው። ስለዚህ ሲመጣ ምናልባት አብን አኩርፎ ከሆነ ከአብን ጀርባ ያለው ደጋፊም አኩራፊ ነው የሚሆነው። ስለዚህ ያለው ነገር የፖለቲካ ምህዳሩ ሜዳው በማስተካከል ደረጃ ብንይዘው፣ ምክንያቱም ኳስን ሰጥተ በቀኝ ብቻ ነው የምትመታው የሚል አይነት ህግ አይኖርም እና አምልጦም ይሁን ምንም ይሁን ስትጫወት በሌላ እግር ስትነካ አይፈቀድም ወደ ማለት ሊመጣ ስለሚችል ከመንግስት በነገራችን ላይ ችግሮችን ማስተማም ነው አሁን እንደገና ወደ መጥፎ የሚወስደው። አሁን ለምሳሌ አንዱ መንግስት ቢቀየር ለኔ ምንም ትርጉም የለውም ማለት መንግስት መቀየር አለበት። መንግስቶች የተቀየሩ የተሻሻሉ ነው የሚሄዱ። ግን ችግር እያስታመመ በየቀኑ እየተነፈሱት መሄድ የሚችለው እየተፈታ መሄድ የሚችለውን እያመቅ እያቆየ መንግስቱ ራሱም አይጠቅመውም፣ በአጠቃላይ ደግሞ ሀገሩ ይጎዳዋል። ስለዚህ ከዛ አንጻር ለምሳሌ አሁን ለመንግስት ድጋፍ ነው ብዬ አላስብም። ሰላማዊ ሰልፎች ምናምን ማስቆም ሰው እኮ ይወጣለታል፣ ይናገራል፣ ይላል፣ ቀስ እያለ እየተደራጀም ይሄዳል። አለበለዚያ በስህተትም ይቀየማል። አሁንም ዛ ተናግሮ ተሎት ወይ ደሞ ትርጉም የሌለው እኮ ሊሆን ይችላል። ግን በመከልከል ብቻ የሚመጣ ሌላ የመገፋት ስሜት አለ። ከዛ አንፃር ስህተት ነው ይየንም ገምተው ከከ አንፃርም ቀደም ገልጸናል። ግን በተጨማር ቀደም በቃሉ ያለው እንተና አብን ችግሩ ነው ብሎ ይገለጻዋል። በአብን ብቻ የሚገለጽ አይደለም፣ አጠቃላይ የኢትዮጵያ ፖለቲካ ባህል ነው። የራሱን ብቻ ይዞ ይቆይና ከዛ በኋላ መርህ ስለሌለው እንደገና ሌላ ቦታ ላይ የሆነ ችግር ሲከሰት ዝም ብሎ ይቆያል። ከዛ መርጦ ይሄ ማዘን የሚሉት አለ አይደል?
ባንድ አከባቢ ፍትህ ሲጓደል ካልተነሳ መተባበር ካልቻልክ ዞሮ ዞሮ አንተ ጋር ሚደርሳል አንተ ጋር ሲደርስም አጋጅ ታጣለ ከዛ የጋራ ወይንም የሚያስተሳስር ክር ታጣለ እና ይሄ በሁሉም የሚታይ ነው ለምንድን ነው ሐሳቦች የሉንም ሊሆን ይችላል መርህ የሆነ ስርዓት እሴታችንን ማድረግ አልቻልንም ነው የሚሆነው እና አንድ አብኖች የገለጡት ግን ጥሩ ነገር አለ ማለት ሳልገልጸው ማለፍ ማልፈልግ ከአማራ ህዝብ ጎን መቆም ሰብአዊነት እንጂ ዘረኝነት አይደለም ይላሉ እንግዲህ ዘረኝነት በኢትዮጵያ ውስጥ እንዴት ነው የሚታሰበው ለብሔርህ ቆምክ ለራስህ ጥቅም ቆምክ ምናምን በሚል ነው በብዛት ማለት አድሎ ፈጸምክ በሚል አይደለም የሚያዘው አደባባይ ላይ የምናየው ትርክት ነው ማለት ብዙ ጊዜ ዘረኛ የሚለኝ ወይ የተለየ ቋንቋ ከሱ ከተናገርኩ ነው ወይም ደግሞ እኔ የትግራይን ጥቅም አስከብራለሁ ብዬ ስነሳ ዘረኛ ነው የሚለኝ አክቹዋሊ ኮኔ ሌሎች ይጎዳዋል አልኩም አሁን አብን ብሔርተኛ ነኝ ብለዋል ለአማራ ብሔር ወክላለሁ ለአማራ ብሔር መወከል ዘረኝነት አይደለም ማለት አይደለምም እውነት ነው እና እሱ ጥሩ ነጥብ ነው ብዬ ማጠቃለያ አው እንግዲህ በአብን ጉዳይም ላይ ይሁን በሌሎች ጉዳይ ላይ ይሄ ለየብቻ ማልቀስ ለየብቻ ፍትህ መሻት ለየብቻ የተስተካከለ ክልል የደለው የራስህ ምትለው ህዝብ መምረጥ በዚህ ሀገር ሁኔታ ከሀገሩ ነባራዊ ሁኔታ የሚያስኬድ እንዳይደለ መረዳት ያስፈልጋል ፍሬስሊ ማለት ነው ማለት አሁን አብን በእነዚህ አይነት ሁኔታ አጣብቂኝ ውስጥ ገብቶ እንግዲህ ከዚህ በኋላ የራሱን ቅርጽ የመስራት ሂደት ውስጥ የሚገባ ይመስለኛል የመጣው ሌሎቹ ሲያለቅሱ ሌሎቹ እንትን ሲሉ ዝም ማለት ነበር እዚህ ሀገር አንድ ነገር ታይቶ ብልጭ ብሏል ጌዲዮ ላይ የተፈጠረውን ችግር አብዛኛው ኢትዮጵያ በፍትህ አይን በሰብአዊነት አይን በህግ አይን አይቶት ሲወገዝ ነበር በብዙ ሚዲያዎች ማለት ነው መንግስትም ዓለም አቀፍ ቅርጽም ይዞ ከዛ በኋላ ያሉት ሞት መፈናቀል ግን እሰይ አበጀህ እኔ ላይ እኔ ሲሆን አንተ ዝም ስትል የነበርክበት ነው እጃችሁ ላይ ደረሰ እንዲህ አይነት የሚል ሁኔታዎችን ነው የምታየው በአብዛኛው ማለት ነው ግን አብንም ቢሆን ከሰሞኑ ከሌሎች ፓርቲዎች ምናምን ያገኘው ከሌሎች ኤሊቶች ያገኘው ድጋፍ ደግሞ አገሩ ቢያንስ የፍትሃዊነትን ጥያቄ ሁሉም እያሰበው እንደሆነ የሚያሳይ ሆኖ አይቼዋለሁ በሌላ በኩል ግን እኔ የግል አቋሜ ምንድነው የሀገር በብቻ ትግል የፍትህ ስርዓትም ሆነ የስርዓት ለውጥ ወይም ደግሞ የተረላደለ ኢኮኖሚ መገንባት ይቻላል ብዬ አላምን አንድ ህዝብ ወይም አንድ ፓርቲ የሚያደርገው ትግል ስለዚህ ይሄ በየቦታው ማለት አሁን እያወራን ይሄ ሳይለቀቅ አንድ ወይ ሁለት ሰው በማንነቱ ምክንያት ሊገደል ይችላል እዚህ ሀገር በማንነቱ ምክንያት ማለት ይሄ መቆም አለበት ግን ስሬስሊ ያየሁት ከማቾች ውስጥ በጣም በቅርብም ማቃቸው የራስዮ ወንድ ያክስ ያጎት ልጆች የሞቱት በዚህ ሶስት ወር ውስጥ በአማራነታቸው ነው ሰዎች ሃይማኖታዊ ቅርጽም ይሰጡ ይችላሉ ያኛው አደገኛ ነው ደግሞ የበለጠ ስለዚህ እኔ አብንም ይሁን የፌደራል መንግስት ይሄን ነገር ፍትሃዊነቱን ማረጋጋት አለበት ካላያ ግን ህዝቡ ቁርጠኛው ነው መታገል አለበት የሚታገለው ሌላውን ለማጥፋት አይደለም ላለመጥፋት መታገል አለበት ለመከበር መታገል አለበት ዝም ብለህ በየቦታው እንደ ወፍ ዘራሽ ተበትነህ ኤግዚስት እንድታደርግ የማያደርጉ የህግ አግባቦችና ፎርሞች ካሉ እነሱ መበጠስ አለባቸው ይያምናሉ ዝም ብለን ያስተማመኑ ያከክነው ስለይርነ የሚመጣ ለውጥ የለም ወልዴ ቀደም እንዳለው ችግርም ማከማቸት ያዲግን አንታንስታል መተማማት አይደለም የሚነገረው ሰው ጠፍቶም አይደለም ጭራሽ ሲነገረው ምን ያመጣሉ የሚል ሂሳብ ውስጥ ገብቶ ነው ብልጽግና አዛ ጎዳና ላይ ካለ ለራሱም ለሀገርም ሳይሆን ወይም ደግሞ ለአንድም ወገን ከመሆን ጥሩ ነው አንዳንዴ ለአንድም አካባቢ እንኳን ሰላም ማድረግ ሌላው ከዛ እንዲማር ታረጋል ሳይሆን ሀገሩ ችግር ላይ ለወዲቅ ይችላል ብዬ ነው ማምነው መልካም እንግዲህ ተመልካቾቻችን የዛሬ ፍሬክን አፍር ፕሮግራማችን እዚህ ላይ አጠናቀናል የአብን ሰላማዊ ሰልፍ መከልከል እንዲሁም የተለያዩ እሱን አስተካከን እንዲሁም ጨምረን ነባራዊ ሁኔታ ያግራችን የፖለቲካ መህዳሩ ምን ይመስላል የሚለውን በከፊል ተመልክተናል ተመልካቾቻችን ይህን ውይይት ወደ እናንተ ያቀረብነው ወልደ ጊዮርጊስ ገብረሕይወት በቃሉ አላምረው እንዲሁም አብራችሁን የሀገር ተክለብርሃን አብረን ነበር በሌላ አጀንዳ እስከምንገናኝ ሰላም መልካም ሳምንት